ይህ የቲቱብ የአማርኛ የሙከራ ስርጭት ነው። 29 ሚያዝያ 2014 ግዕዝ። ቲቱብ ሚዲያ ቻናላችን ላለፉት 3 ወራት በእንግሊዝኛ ቋንቋ የዓለምን ማህበረሰብ የትግራይን የዘር ጭፍጨፋና የሰብአዊ መብት ረገጣ እንዲገነዘብና እንዲያወግዝ የሚረዱ ዝግጅቶችን እያዘጋጀ የቆየ ሲሆን የቻናላችን ተከታታዮች ባቀረቡት ሀሳብ መሰረት ለጊዜው በአማርኛ የሙከራ ስርጭት የጀመርን መሆናችንን እናበስራለን። በሐሰተኛ ዜናዎች የተቸገሩ እንግሊዝኛን የማያዳምጡ ኢትዮጵያውያንና ኤርትራውያን በቋንቋቸው ቢቀርብላቸው ብላችሁ የሰጣችሁን ገንቢ አስተያየት ከልብ እናመሰግናለን። ለቀጣይም ትግርኛና ኦሮሚኛ የምንጀምር መሆኑን እየገለጽን ቻናላችን የሰብአዊ መብትንና የሰብአዊ መብት ጉዳዮች ላይ አተኩሮ የሚሰራ ወገንተኛ ያልሆነና በእውነትና በማስረጃ እስከነ ማጣቀሻውና ማስረጃው እያቀረበ ያለ ቻናል ነው። ዓላማችን ለሰው ልጅ ሰላምና መረጋጋት እንዲመጣ መስራትና በመንግስትና በግለሰቦች የሚሰራጩ እንደ አሸን የፈሉ ሐሰተኛ ሚዲያዎችን ማረምና የተጣራና እውነተኛ ዜናና መረጃ እንዲዳረስ ማድረግ ነው። ስለተከታተላችሁን እናመሰግናለን። ሰብስክራይብ በማድረግ የደውሉን ምልክት ይጫኑ። በየትኛውም አካባቢ የሚደርሱ የሰብአዊ መብት ረገጣዎችን፣ ወንጀሎችና ሌሎች ለህዝብ መቅረብ አለባቸው የምትሏቸውን ጉዳዮች ከቻናላችን ቀኝ ራስጌ ላይ ባለው የቴሌግራም አካውንታችን ከተላከልን የምናቀርብላችሁ መሆኑን እንገልጻለን። አርዕስተ ዜና እናቀርባለን። በአቢና በተባባሪ ኃይሎች የተደረገ ጦርነት በመራብ ትግራይ የጅምላ ግድያ በአማራ ኃይሎች እየተካተለ መሆኑን የሚያሳይ ማስረጃ ተጋልጧል። የአቢ አህመድና የኤርትራ ወታደሮች የትግራይ ተወላጆችን ሰለባ አድርገዋል። የትግራይ ተወላጆች በሚጀር ጀነራል ገብረመድህን እስር ቤት ያልተጠበቀ ሞት አዝነዋል። ሌሎች እንዲፈቱ በቀብር ስነ ስርዓት ላይ ተቃውመዋል። በደርግ ዘመነ መንግስት ኢትዮጵያን በመከተል የመሩት ሌተናንት ኮሎኔል ፍስሐ ደስታ በ81 ዓመታቸው ከዚህ ዓለም በሞት ተለዩ። የቀድሞ መሪ ኮሎኔል መንግስቱ ኃይለማርያም ምክትል ሊቀመንበር የኢዲሪ ምክትል ሊቀመንበር ኮሎኔል ፍስሐ ደስታ ማስረጃ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይተዋል። እነዚህንና ሌሎች ጉዳዮችን ይዘንላችሁ ቀርበናል። ተከታተሉ። የኢትዮጵያ ጦርነት የጅምላ ግድያ ማስረጃ እየተቃጠለ ነው። ምስክሮች በሉሲ ካሳ ከ15 የአይን እማኞች ጋር በተደረገላቸው ቃለ ምልልስ መሰረት በኢትዮጵያ ትግራይ ክልል ምዕራብ የሚገኙ የዘር ማጽዳት ማስረጃዎችን ለማስወገድ በተደራጀ ዘመቻ በመቶዎች የሚቆጠሩ ሰዎች አስከሬን ሆን ተብሎ እየወደመ ነው። ክሱ በእርስ ጦርነት ወቅት የትግራይ ሕዝብ የጥቃት ኢላማ መሆኑን በርካታ ዘገባዎችን ይዘዋል። በተጨማሪም የቀድሞ ዓለም አቀፍ የወንጀል ፍርድ ቤት አቃቤ ሕግ ፋቱ ቤንሱዳ የሚመራው የተባበሩት መንግስታት ነጻ ምርመራ ቡድን ከመስራት በፊት ይመጣሉ። በምዕራብ ትግራይ ክልል ከሚገኙ የአጎራባች አማራ ክልል የጸጥታ ኃይሎች የሆኑ ሰዎች አዲስ የጅምላ መቃብሮችን እየቆፈሩ በመቶዎች የሚቆጠሩ አስከሬኖችን እየቆፈሩ እያቃጠሉ ከዚያም ከክልሉ የተረፈውን እንደሚያጓጉዙ ታውቋል። የአይን እማኞች በስልክ ቃለ ምልልስ ላይ እንደገለጹት ባለስልጣናቱ መቃብሮች እንደተቆፈሩ ቢቀበሉም ከቅርብ 10 ዓመታት ወዲህ የትግራይ ኃይሎች በዘር ምክንያት የራሳቸውን የመግደል ዘመቻ ሲያካሂዱ መቆየታቸውን የሚያሳይ ማስረጃ እንደሚያሳዩ ተናግረዋል። ከጎንደር ዩኒቨርሲቲ የተወጣጡ ተመራማሪዎች ከትግራይ ሕዝብ ነጻ አውጪ ግንባር ትፖፍ ጋር ያገናኛቸውን የጅምላ መቃብር ቦታዎችም ሲገልጡ ቆይተዋል። በቀጠናው የእርስ በርስ ጦርነት ውስጥ የሚገኙት ወገኖች በሙሉ የጅምላ ጭፍጨፋ አድርገዋል ተብለው ተከሰሱ። ነገር ግን የመብት ተሟጋች ቡድኖች አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በቅርቡ ባቀረበው ዘገባ የአማራ ባለስልጣናት እና የጸጥታ ኃይሎች በአካባቢው በሚኖሩ ትግራይ ተወላጆች ላይ ከሚካሄደው የጎሳ ማጽዳት ዘመቻ ጀርባ ነው በማለት ከሰሱ። ባለፈው ታህሳስ ወር የተመድ የሰብአዊ መብት ምክር ቤት በግጭቱ ውስጥ በሆኑም ተፋላሚ ወገኖች የሚፈጸሙ የግፍ ድርጊቶች በራሳቸው ምርመራ እንዲመሰረት ውሳኔ አሳለፈ። የኢትዮጵያ መንግስት የአቋም መግለጫውን ተቃውሞ የውሳኔ ሐሳቡ የፖለቲካ ጫና መሳሪያ ነው በማለት በጋራ ለመስራት ቃል ገብቶ ነበር። በመጋቢት በሰጡት ድምጽ ኢትዮጵያ ለመርማሪ ቡድኑ የገንዘብ ድጋፍ ለመግታት ያቀረበችው ጥያቄ ሳይሳካ ቀርቷል። ሩሲያ እና ቻይና የኢትዮጵያ መንግስት የገንዘብ ድጋፍ ንዴት ለመግታት ያደረገው ሙከራ ደግፈዋል። የተረፈው በእሳት ተቃጥሏል። የገንዘብ ድጋፉ ከጸደቀ ከሶስት ቀናት በኋላ በምዕራብ ትግራይ በግፍ የተፈጸሙ ማስረጃዎችን የማጥፋት ዘመቻ ተጀምሯል ሲሉ የአይን እማኞች ተናግረዋል። ሁመራ ከተማ ውስጥ ከሐሜሌ ሐሙሽ ትምህርት ቤት ጀርባ ባለው መሬት ላይ 200 የትግራይ ሰላማዊ ሰዎች አስከሬን በሁለት የጅምላ መቃብር ተቀበረ።
እነዚ በጦርነቱ መጀመሪያ ወራት የተጨፈጨፉ ሰላማዊ ሰዎች ናቸው በማለት በኦሜራ የሚኖረው የዊልኪያት ኤቲንግ ቡድን የአይን ምስክር ተናግሯል። ትግሪያውያን በውጊያው ወቅት አካባቢውን ለቀው ሲሸሹ አሊያም በእስር ላይ እያሉ የወልቂያ ጉሳ አባላት ግን እዚያው ቆይተው የአይን ምስክሮችን ሪፖርት አድርገዋል። ሚያዝያ 4 ቀን የአምሃራ ሚሊሺያዎችና የፋኖ ሚሊሺያ ወጣቶች ቡድን አስክሬኑን በቁፋሮ አስወጣ። እንጨት ሰብስበው ከዚህ በፊት አይተን የማናውቀውን ነገር በመርጨት የሰበሰቡትን አስክሬን አቃጠሉ። አስክሬኖቹ ተበታትነው ወደ አመድነት ተቀየሩ። ይህ ምስክርነት ሌሎች የአይን እማኞች ስለዚህ ክስተት ከተናገሩት ጋር የሚስማማ ነበር። አምሃራ ሚሊሻ እና ፋኖ ወጣቶች በሌላ የሁመራ ክፍል የተቀበሩ አስክሬኖችን አወደሙ። አስክሬኖቹ ከማረሚያ ቤት ለተሰደደው ሰላማዊ ሰዎች ነው። ከሁመራ ግብርና ኢንስቲትዩት ህዝባዊ ቢሮ መሬት ጀርባ ወደ 100 የሚጠጉ አስክሬኖች በጅምላ ተቀብረዋል ሲል ሌላ ምስክር ተናግሯል። አስክሬኑን ወደ ኢንስቲትዩቱ ውህድ ወስደው እኛ የማናውቃቸውን የእንጨት የእሳት ቃጠሎ እና ኬሚካሎች በመጠቀም ወደ አመድነት ቀየሩት። ይህን ሲያደርጉ ፊታቸው በጭምብል ተሸፍኖ ጓንት ይለብሱ ነበር። አዲባይ ሌላው በምዕራብ ትግራይ የምትገኝ ከተማ ናት። የአይን እማኞች የሰውን አስክሬን በማንቀሳቀስ ማስረጃ መውገዱን ገልጸዋል። ሚያዝያ 10 ቀን ጠዋት ላይ አምሃራ ሚሊሺያዎች በቅዱስ አቡነ አርጋዊ ቤተክርስቲያን ውስጥ 4 የጅምላ መቃብሮች ቆፍረው ታልፈዋል ሲሉ አንድ የአዲባይነሪ ተናግረዋል። በነሐሴ ወር በተከሰከሰው የጉሳ መንጻት ማዕበል 150 የሰላማዊ ሰዎች አስክሬን ተገድሏል። አስክሬናቸውን በጭነት መኪና ውስጥ ጫኑት። አስክሬኑን የት እንደወሰዱ አናውቅም። በእለቱ ካዲባይ አስተዳደር ጽፈት ቤት በስተጀርባ የሚገኝ ሌላ የጅምላ መቃብር ተቆፍሮ እንደነበር የአይን እማኞች ተናገሩ። በጥቅምት 2021 አዲጎሹ ከተማ ውስጥ ተከበው ለመሸሽ ሲሞክሩ ከተያዙ በኋላ 39 ሲቪሎች በዚያ ተቀብረዋል። በምስክሮቹ መሰረት አስክሬኖቹ በጭነት መኪና ላይ ተጭነው ወደማያውቁት ቦታ ተዛውረዋል። በቴልካንና በራዋን መካከል በመትገኘው ቢከር በተባለች ሌላ ከተማ ውስጥ ሌሎች የአይን ምስክሮችም ተመሳሳይ እንቅስቃሴ እንደሚያከናውኑ ገልጸዋል። አስከሬናቸው ቢከር ውስጥ የታሰሩ 70 ሲቪሎች ነበሩ። ከ9 ወር በፊት ተጨፍጭፈዋል ሲሉ አንድ ነዋሪ ተናግረዋል። ሚያዝያ 11 ቀን የአምሃራ ሚሊሻዎች ቆፍረው በአምሃራ ክልል ወደምትሆን ሳንጃ ወደምትባል ከተማ ወሰዷቸው። ማስረጃዎችን የማስወገድ ዘመቻ የተጀመረው ሚያዝያ 4 ቀን እንደሆነና በአምሃራ ክልል ከሚገኘው የጎንደር ዩኒቨርሲቲ ባለሙያዎች ክትትል እንደተደረገላቸው ምስክሮች ተናግረዋል። ይህ ሁሉ የጀመረው ከጎንደር ዩኒቨርሲቲ ባለሙያዎች ጉብኝት በኋላ ነው። በመቶ ጊዜ በነጭ የጀሪ ማጠራቀሚያ ውስጥ ኬሚካሎች የተጫኑ የጭነት መኪናዎች ይዘው መጡ። ባለሙያዎቹ በከተማ ውስጥ ለጥቂት ቀናት አስክሬኑን እንዴት ማስወገድ እንደሚቻል ለአምሃራ ሚሊሻዎች ስልጠና ሲሰጡ ቆይተው ተመለሱ። 3 የሚሊሻ አባላት ስለ ጎንደር ዩኒቨርሲቲ ተሳትፎ እና የግድያው ማስረጃ እንዴት እንደማይገኝ በአደባባይ ሲያወሩ እንደነበር ነዋሪዎች ተናግረዋል። ዩኒቨርሲቲው በክሱ ላይ አስተያየት እንዲሰጥ ለቀረበለት ጥያቄ ምላሽ አልሰጠም። ይሁን እንጂ ባለፈው ወር የጎንደር ዩኒቨርሲቲ ተመራማሪዎች በአካባቢው በሚገኙ 12 የጅምላ መቃብሮች ላይ ሲሰሩ እንደነበርና TPLF በዘር ማጥፋት ወንጀል እንደተካፈለ የሚያሳይ ማስረጃ እንዳገኙ ሪፖርት አድርጓል። አንዳንድ ኬሚካሎችን በመጠቀም የሰውን አስክሬን ማስወገድ እንደሚቻል ባለሙያዎች አረጋግጠዋል። በለንደን ዩኒቨርሲቲ ኮሌጅ ኦርጋኒክ ኬሚስትሪ ፕሮፌሰር የሆኑት አንድሪያ ሴላ በቂ የሙቀት መጠን እስካል ድረስ አስክሬን ማቃጠል እንደሚቻል ተናግረዋል። በጀርመን RWTH አከን ዩኒቨርሲቲ የኬሚካል መንድስና ዶክተር የሆኑት ገብረኪዳን ገብረሲላሲ በቀላሉ በሚገኙ ኬሚካሎች በመታገዝ የወንጀል ምርመራ ማስረጃዎችን ማጥፋት እንደሚቻልም ተናግረዋል። እነዚህ ኬሚካሎች የወንጀል ምርመራ ማስረጃውን ያጠፋሉ። ይሁን እንጂ ከኬሚካላዊ አመለካከት አንጻር አመድ እንኳን አንዳንድ ማስረጃዎችን ሊያሳይ ይችላል። ሁሉንም ማጥፋት አስቸጋሪ ነው አለ። የጠቅላይ ሚኒስትሩ ጽፈት ቤት ሐሳብ ለማቅረብ ላቀረበው ጥያቄ ምላሽ አልሰጠም። ይሁን እንጂ አንድ ከፍተኛ የአማራ ባለስልጣን እና የፌደራል ፓርላማ ተናጋሪ አጅኖ ተሻገር ማስረጃዎች በዘዴ እየወደሙ ነው የሚለውን ወንጀል አስተባብለዋል። አውደሪ የተካሄደ ቢሆንም የተነሱ ያሉት አስክሬኖች ግን ባለፉት 40 አመታት የተገደሉ የአማራ ብሔረሰቦች ናቸው ብለዋል። TPLF አገሪቱን እየገዛ ስለነበር እስከ አሁን ድረስ የጅምላ መቃብሮችን ቆፍሮ ለዓለም ማሳየት አልተቻለም ነበር ብለዋል። TPLF ከ1990ዎቹ አንስቶ ሚስተር አቢ ወደ ስልጣን ከመጡበት ከ1990ዎቹ አንስቶ እስከ 2008 ድረስ ኢትዮጵያን ያስተዳደረው ጥምረት ዋነኛ ፓርቲ ነበር።
አቶዋጊነው ከአምነስቲና ከሂዩማን ራይትስ ዎች የተገኙትን ጨምሮ በምዕራብ ትግራይ የጎሳ ማጽዳት ዘገባዎችንም ውድቅ አድርገውታል። እንደ ውሸት ገልጾላቸዋል። በምድር ላይ ያለውን እውነታ ግምት ውስጥ የማያስገቡ አስገራሚ ዘገባዎች ናቸው ብለዋል። የትግራይ የዘር ማጥፋት ወንጀል በንቃት እየተፈጸመ ነው። አምሃራ ምዕራባዊ ትግራይን ተቆጣጥሮ ቀሪውን ህዝብ እየገደለ ነው። ውሸታቸውን እንደ እውነታ ለመሸፋፈን በመሞከር በራሳቸው ዓለም አቀፍ ምርመራ ላይ ጥበቃ እያደረጉ ነው። የትግራይ ተወላጆች በማጆር ጄኔራል ገብረ መድህን እስር ቤት ባጋጠማቸው ድንገተኛ ሞት ሐዘን ላይ ናቸው። ሌሎች እንዲፈቱ በቀብር ስነ ስርዓት ላይ ተቃውመዋል። ግንቦት 6 ቀን 2022 አድስቴነር የኢትዮጵያ ብሔራዊ መከላከያ ሰራዊት የመከላከያ ኮሙኒኬሽንና ኤሌክትሮኒክስ ሳይበር ዲፓርትመንት ኃላፊ የነበሩት ሜጀር ጄኔራል ገብረ መድህን ፍቃዱ ወይም ወዲነቾ ድንገተኛ ሞት የትግራይ ተወላጆች ሐዘናቸውን ገለጹ። ወዲነቾ ሐዳር 10 ቀን 2020 ከታሰረ በኋላ በቃሊቲ ማረሚያ ቤት ወድቆ ሰኞ ግንቦት 02 ቀን 2010 በቀብር ስነ ስርዓቱ ላይ የተገኙ የትግራይ ተወላጆች በእስር ላይ የሚገኙ ሌሎች ትግሬዎች እንዲፈቱ የተቃውሞ ሰልፍ አድርገዋል። በቀብር ስነ ስርዓቱ ላይ ብፁዕ ወቅዱስ አቡነ ማቲያስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ርዕሰ ሊቃነ ጳጳሳት ቤተዘመዶቻቸው እና ሌሎች በርካታ ምዕመናን ተገኝተዋል። በቀብር ስነ ስርዓቱ ላይ የተሰበሰቡ የትግራይ ተወላጆች እንዲፈቱ የተቃውሞ ሰልፉን ያካሄዱ ሲሆን በማንነታቸውም ላይ እየደረሰ ያለውን ጥቃት አውግዘዋል። በደረሰን መረጃ መሰረት ሜጀር ጄኔራል ገብረ መድህን ፍቃዱ በፌደራል ማረሚያ ቤቶች ኮሚሽን ቃሊቲ ከፍተኛ ማረሚያ ቤት በመገኘት ባለቤታቸውና በልጃቸው ተገኝተው ሕይወታቸው ያለፈው ከቀኑ 9:30 ላይ ሲሆን ከቤተሰቦቻቸው ጋር ሲነጋገሩ በድንገት ወድቀዋል። የፌደራል ማረሚያ ቤት ኮሚሽን ባደረገው አጭር የሐዘን መግለጫ መሰረት ከቤተሰቦቹ ጋር ወደ አቅራቢያው ወደሚገኝ የሕክምና ተቋም ተወሰደና በኋላም በቦታው ሕይወቱ ማለፉን ኮሚሽኑ ገልጿል። ውጤቱ ሲዘጋጅ ኮሚሽኑ ለሕዝብ ይፋ እንደሚሆን የገለጸውን የሞት መንስኤ ለማወቅ ተጨማሪ ምርመራ እየተደረገ ነው የሚለውን የአብይ አህመድ የማወናበድ መልስ ተሰጥቷል። ሜጀር ጄኔራል ገብረ መድህን የቀድሞ ባልደረቦቻቸውን ጨምሮ የክስ መዝገብ አንደኛ ተከሳሽ ሲሆኑ የመከላከያ ኮሙኒኬሽንና ኤሌክትሮኒክስ ሳይበር ኃላፊ በነበሩበት ወቅት የሬዲዮ መገናኛዎችን በማቋረጥና የሬዲዮ መሳሪያዎችን ለህወሓት አስረክበዋል በሚል ተከሷል። የመከላከያ ሚኒስቴር ክፍል በፌደራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ ጸረ ሽብርና ህገ መንግስታዊ ወንጀል ችሎት ጉዳያቸውን ሲከታተሉ በቃሊቲ ማረሚያ ቤት ይገኛሉ። በጉዳዩ ላይ የፍትህ ሚኒስቴር ሚኒስትር ዴታ አቶ ፍቃዱ ጸጋ ከፌደራል ማረሚያ ቤቶች ኮሚሽን እንዳገኘው መረጃው እንዳገኘው ወዲነቾ በድንገት ወድቆ ከቤተሰቦቹ ጋር ወደ ህክምና ተቋም መወሰዱንና በደረሰበት ድንገተኛ አደጋ መሞታቸውን እንደሚያውቁ ተናግረዋል። ትዕይንቱ የሟቾች ምክንያት ለማወቅ የአስከሬን ምርመራ እየተሰራ ቢሆንም ውጤቱን ማግኘት አልተቻለም ብለዋል አቶ ፍቃዱ። ምንም አይነት ህክምና አግኝተው እንደሆነ ለቀረበላቸው ጥያቄ ፍቃዱ አይኑን እያከመ ነው የሚል መረጃ እንዳለው ተናግሯል። ከዚህ ውጪ ስለሌላ የህክምና አሰራር ምንም አይነት መረጃ እንደሌላቸው ተናግሯል። ከእስር ቤቱ የተለየ መረጃ ማግኘት እንዳልቻለም ተናግሯል። ነገር ግን በግንቦት 04 በተለቀቀው መግለጫ የትግራይ ባለስልጣናት ማዘናቸውን ገልጸው ገለልተኛ በሆነ ዓለም አቀፍ አካል ገለልተኛ ምርመራ እንዲካሄድ ጠይቀዋል። በደርግ ዘመነ መንግስት ኢትዮጵያን በምክትል ፕሬዝዳንትነት የመሩት ሌፍተናንት ኮሎኔል ፍስሐ ደስታ በ81 ዓመታቸው ከዚህ ዓለም በሞት ተለዩ። የቀድሞው መሪ ኮሎኔል መንግስቱ ኃይለ ማርያም ምክትል በመሆን የኢዲሪ ምክትል ፕሬዝዳንት የነበሩት ሌፍተናንት ኮሎኔል ፍስሐ ደስታ ኢህአዴግ አዲስ አበባን ከተቆጣጠረ በኋላ ለ20 ዓመታት ያህል በእስር ቆይተዋል። ቤተሰቦቻቸው ለቢቢሲ በሰጡት ቃል ሌፍተናንት ኮሎኔል ፍስሐ የልብ ህመም የነበረባቸው ሲሆን ለዚህም በአገር ውስጥና በውጭ ክትትል ሲያደርጉ ነበር። ባለትዳርና የአንድ ልጅ አባት የነበሩት ፍስሐ ሕይወታቸው ያለፈው አርብ ሚያዝያ 8/2014 ዓ.ም እኩለ ሌሊት አካባቢ ሲሆን የቀብር ስነ ስርዓታቸው እሁድ ሚያዝያ 30/2014 ዓ.ም በቅድስት ሥላሴ ካቴድራል እንደሚፈጸም ተገልጿል።
ከእስር ከወጡ በኋላ በስልጣን ላይ በነበሩበት ወቅት ስላለፉባቸው ሁኔታዎች የሚተርክ አብዮቱና ተስታዬ የሚል መጽሐፍ ያበረከቱ ሲሆን በዚህም ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነት በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ ብለው ነበር። ሌፍተናንት ኮሎኔል ፍስሐ ከመጀመሪያው መጽሐፋቸው በተጨማሪ ሁለተኛ መጽሐፍ በማዘጋጀት ላይ እንደነበሩ ቢቢሲ ቤተሰቦቻቸውን ዋቢ አድርጎ አስነብቧል። ትግራይ አድዋ ውስጥ የተወለዱት ሌፍተናንት ኮሎኔል ፍስሐ የመጀመሪያ ደረጃ ትምህርታቸውን በአድዋ ንግሥተ ሳባ እንዲሁም ሁለተኛ ደረጃን አዲግራት ውስጥ በሚገኘው አጋዚ ትምህርት ቤት ተከታትለዋል። ከቲክባህ የተገኘው ዜና ምንጭ ስለ አሟሟታቸው የተባለ ነገር የለም። ምናልባትም የትግራይን ምሁራንና ታጋዮች እየገደለ የሚገኘው የአብይ አህመድና የኢሳያስ አፈወርቅ መንግሥት ገድሏቸው አሊያም አስገድሏቸው ሊሆን እንደሚችል ይነገራል። ሟች የወቀስምና ቲዩቭ ሚዲያ ቻናላችን ለቤተሰቦቻቸውና ወገን ዘመዳቸው መጽናናትን ይመኛል።